እስከ መስቀል ድረስ ደርሶ የነገራታው መንገራታት አስሮ ተመስገለማል። የማይፈልጉ ሰዎች ካሉ ማናችሁ ጋር ያላሉ እናንተ ካላችሁ ነዘርባችኋል ሲባል ከዚህ የተለየ ስም ሊኖራቸው አይችልም። ጤና ካለው አንድ ሰው ነገሮች የተመቻችለት እግዚአብሔር ለዚህ ቀን ካደረሰው ሳምንቱን ጠብቆ ለዕለተ ሰንበት ካደረሰው ስድስት ቀን ተጠቅሞ ሰባተኛው ቀን ለእግዚአብሔር መስጠት ቢችል ምንድን ይጎዳው? እና ይሁዳ አልነበረም ነበር። በአንድ አጋጣሚ ግን ቶማስም ያልነበረበት ሁኔታ ነበር። የቶማስ አለመኖር በእኔ ጌታ ጥሩ ነው። ለምን ዳግም ትንሣኤ ብለን ከትንሣኤ የተረፈ የሆነ ማጣጣ ስለሚመች ማለት ነው። ሳምንት በተለያየ ምክንያት ፋሲካ በደንብ ጠሩ ማክበር እንደው ሳሳ ያለው ዛሬ ወንበሩ ከዛ ይመስላል። ትናንት ከትናንት በስቲያ በነበረው የሀገራችን ባህል በተለይ ቤተ መንግስት አካባቢ ይደረጋል ተብሎ ሲነገር እንደምንሰማው የዕለቱ የትንሣኤ ዕለት ያን ያህል ሰፊ ምግብ ዝግጅት አይደረግም። በማግስቱ ነው፣ ሰኞ፣ ማክሰኞ ከዛ በኋላ ነው። ለምን? በጾም ሲደግ የሰነበተ ሰውነት ዕለቱን ሲያሸክሙበት ይህ የሕክምና ባለሙያዎችም ይሰጡ አስተያየት አለ እና አለማምደው መሳርጎ መጀመሪያ በተለዋ ከዛ ደግሞ እንደገና በወተቱ በእንቁላሉ አላምዶ ከዛ በኋላ የእንግድነቱን ጠባይ እየረሳ ሲመጣ ጥብላቱ ከዛ በኋላ ንልብላና ያዎችም አብዛኛው ሰው አሁን አሁን በስራ እየተጠመደ ስለሚመጣ በተለውዞች ማለት ያንቷ ያን ብቸኛቱ ቀን ለመገናኘት ሰንበት ስለሆነች ያኛው ቀን ባይመች የተለያየ ምክንያት ይሄኛውን ሰንበት ለመጠቀም በአንድ በኩል ሆኑ ለሚወድ ሰው ነው ይሄ በእርግጥ ለሚያምን ሰው በዚያ ቀን ለተጠመደ ሰው አለኝ የሚሆነው ለሆኑ ለሚወድ ሰው ያ ቀን አምርት የሚላስበ ሰው ዛሬ ሰብሶ ለመብላት ሊያመች ይሆናል። ግን ትልቁ እና መሰረታዊ ምስጢር በመጀመሪያው ትንሣኤ የትንሣኤ ምስጢር ያልገባው ሰው በዛሬው ደግሞ በዳግሙ ትንሣኤ ማለትም በቶማስ ሕይወት ምስጢረ ትንሣኤ ምን እንደሆነ፣ የተሰቀለው ማን እንደሆነ፣ የሞተው ማን እንደሆነ፣ የተነሳው ማን እንደሆነ ለማረጋገጥ እንደ ቶማስ ባለ ልብስ ለወደቁ ሰዎች ይህ የዛሬው ቀን መኖሩ ጠቀሜታ ነው። ተጠራጥረው እንዳይገቡ ያመኑ እንጂ ያላመኑ እንዳይሆኑ በመጀመሪያው ትንሣኤ የክርስቶስን መነሳት እናውጅላቸዋለን። ሳይረዳቸው ሊመሻል ዛሬ ደግመላቸዋለን። እረዳቸው ይሻል እስከ ባለ ሀምሳ ድረስ ይህን ሰላምታ ቃል በመለዋወጥ ነገረ ትንሣኤውን እየመሰከርናቸው እንቆያለን እና አስሩ በነበሩበት ቀን አስራ አንደኛው ቶማስ አልነበረም እና ሲመጣ በደስታ አነጋገር ሁሉም ሐዋርያት አስሩ ማለት ነው ደስ ብሏቸው ገና ሲመጣ ቶማስ ደስ ይበላል ደስ ይበላል ምን ተገኘ አላቸው። ክርስቶስ እኮ አገኘ ነው ያለቀድማ አይገባኝ ማለ እንዲሁም ብላቸው እናንተ ተነሳ ስላላቸው በቀላሉ ለውጅ ብሰት መስላችኋል። እኔ መለክ ያለኛል እኔ መስፈር ያለኝ ያንን ካረጋገጥ በኋላ ነው እማምነው እንጂ ዝም ብዬ አላምንም። ሊቃውንት አባቶቻችን ለዚህ ሁለት ምክንያት አስቀምጠዋል። ቶማስ እንዲህ ብሎ እንደተናገርበት ሁለት ምክንያት አስቀምጠዋል። አንደኛው ምክንያት ጥንተ ሰዱቃዊ ስለነበረ ወደዛ ተስቦ ነው። ሰዱቃውያን ለትንሣኤ ሙታን ያላቸው አመለካከት የተዛባ ስለሆነ በዛ ማህበረሰብ ውስጥ ያደገ ስለነበር ያ ትዝ ብሎት ነው። ይህስ አይደለም ሶስት ዓመት ከሶስት ወር ከእግሩ ስር ቁጭ ብሎ ማለበት እያዋለ ካደረበት እያደር ሲማር ቆይቶ እንዲህ ይላል ማለትም ስህተት ነው ብለው እነሱ አየር ብለው ሲያስተምሩ፣ ሁለተኛው ምክንያት እነሱ አየር ብለው ሲያስተምሩ እኔ ደግሞ ሰማሁ እያሉ ላስተምር ነው ወይ ያዩትን ማየት መቻል አለብኝ ከሚል ከፍጹም ፍቅር የተነሳ ይህንን ተናገረ ብለው ሊቃውንት አመስክረዋል። እና ቶማስ
በዚህ መስፈሪያ መሰረት አምላኩን ለማየት የተቸነከሩ እጅና እግሮቹን የተወጋ ጎኑን ለማየት በችንካሩ ቀዳዳ ውስጥ ችንካሩ በገባበት ቀዳዳ ውስጥ ጣቱን አስገብቶ ለማየት ለማረጋገጥ ኮማ ሶስት ነበር። እኔ በጊዜ የሚሰማኝ ስሜት ቅዱስ ራስን በተመለከተ የሚያሳየ የእምነቱን ጽናት ሐዋርያት ዝም ብለው የተነገራቸውን በየዋነት ተቀብለዋል እያሉ ግን አለ። እነሱም ለዛ ተመርጠዋል፣ ቶማስም ለዚህ ተመርጧል። በዚች በአንዲቷ ቤተክርስቲያን ውስጥ ስንኖር ምስጢራት ወዲያው እንደተነገሩን አምነን እንቀበላለን። እንደገና ደግሞ እንደ ኒቆዲሞስ ይህ እንዲህ ሊሆን ይችላል ጠይቀን ከብዙ ምርምር በኋላ ወደ ማመን እንመጣ ሰዎች አለ። ሁለቱ ጥፋት የለው፣ በየዋህነት አምኖ መቀበልም ጠይቆ ተረድቶ ማመንም ሁለቱም ጥፋት የላቸው። ክፋት የሚፈጠረው ግን በየዋህነት ዝም ብሎ በልብ ልብ አምኖ በልብ ልብ መካል ይመጣ ከሆነ እንደገና ደግሞ እጅግ በጣም ማይገባ ምርምር ውስጥ ወገብቶ በዚያው ቀፍቶ መቅረት ይመጣ ከሆነ ይሄ አደጋ። ግን እንደ ቶማስ ባለ እንደ ኒቆዲሞስ ባለ መንፈስ ውስጥ ሆኖ ተከራክሮ ተጠራጥሮ ሳይሆን ተከራክሮ ነገሮችን ለማወቅ መሞከር በተለይ በዚህ ዘመን ላለ ሰዎች መሰረታዊ ጉዳይ ነው። ትናንት ከኛ ጋር በኛው አውደ ምሕረት ላይ እንደኛው ያሸበሽቡ የነበሩ ልባቸውን አላየንም፣ አፋቸውን ሰማና በእርግጥ አንደበታቸው ግን ጥሩ እንዳልነበረ በተለያየ አጋጣሚ እንናገር ነበር። የሚሰራ ዘገኝ እንጂ ዛሬ አቅጣጫቸውን ቀይረው ሌላ ቋንቋ ሲናገሩ የሚሰራቸው ቁጥራቸው እየጨመረ ነው። ሰው የሰራን እንኳ መስማት እያወቁ ነው። አሁን ቤተክርስቲያኒትን ጠላት ከሚያፈርሳት በላይ የበለጠ እያፈረሳት ያለ እኛ ነው። የሚመራን ማን እንደሆነ፣ የሚያስተምረን ማን እንደሆነ፣ የሚሰጠጡት ምን እንደሆነ ብዙም ግንዛቤው ስለሌለን ወደ ውስጥ ድረስ ዘልቀን ለመግባት ብዙ ፍላጎቱ ስለሌለን የመጣ ሁሉ አፍ ያለ ሁሉ እየመጣ ወደ ፈለገ ይወስደናል። ዝራቸዋል ባሎት ላይ ሳር የሚያስበላ የሆኑ ፓስተር ነው። ወደ አፍሪካ ዓለም ላይ ሰዎችን ከሰውነት ተራቅቶ ወደ እንስሳ ተናነት ሲያወረ ለቅዱስ ስጋው ለክቡር ደሙ ማብቃት ቀረና ለሳር መብላት ሰዎች ማብቃት ተጀመረ። ለዘላለም ሕይወት ሰዎችን ማምጣት ቀረና ወደ ጥፋት መንዳት ሆነ። በተቀደሰው አውደ ምሕረት የረከሰ ንግግር እየተናገሩ ሰው ሁሉ ወደ ርኩሰት መውሰድ የዚህ ዘመን መገለጫ እየሆነ መጣ። ግን ለዚህ የረከሰ ዓላማ ራሳቸውን አዘጋጅተው የመጡ ሰዎች ስራቸው የተሳካላቸው እነሱ ብርቶች ስለሆኑና እግዚአብሔር ስራቸው ስለወደደላቸው ሳይሆን እኛ የሰነፍ ደጋፊዎች ስለሆነ ማንን መደገፍ፣ ማንን መከተል፣ ማንን መስማት፣ ምን መስማት እንዳለብን ስለማናውቅ አሁን ቅድም ከተደረገው ራሱ ለምንደው ግንዛቤ ለየት ያለ ግን ያደረጉት ካህናቱ ማን አይጠይቀው
ሰውላሉ አንተ በመለት እኔ በመለት ባንተ ያው በኔ ያው አልክ ያጥዋል አሁን ወላንተ ለወጣ ወለ ከደበቱ ይልመለስ ነው የሰጠኝ ትዛዝ በሙሉ ፈጸም ግብረ ዘዋለኝ ፈጸም በግሩ ሲባል ለወዳይ ብሬ ነው ግብረ ዘዋለኝ የሰጠኝ ስራ ፈጸም ውረድ ተወለድ በስጋ ተገለጥ ተዳሰስ ተገረፍ ተሰቀል ሙት ለለያቀ የሁሉንም አለጌ በትንሣኤ ብርሃን አብርቼ ለሚያምር ሁሉ ብርሃንን ሰጠው ትንሣኤ ገለል አመለ ሙሉ ሲ አንዳንድ ቅሬዝረው ሉ ትንሣኤ ገለል አመለ አይ ሎሮም ነው ሙሉ ነው ትንሣኤ ገለል አመለ ያው ወደ ማለት አልከበራችሁ የለም ለያችሁ ቀጥሮ ለማለት ፈራችሁ ደረሳችሁ ማለት ነው እንደሳሳችሁ ይላችሁ የምን ማላረበት መዘርስ ከሆነ ድረስ አልታዘባችሁ አትታዘቡኝ እሳሳት አሁን ያላችሁ እሳሳቱ አብራችሁ አለ የሱ ለሰራ ለይሰራ ያለው ፍጹም ለሆነ የሚያስረን መንገድ ይሄድልን ስለዚህ ደግና እስራኤል ለላመን ካውባላን ደግና ደግና የወለደ ፈራጅ አይዟችሁ አላጋት ራስ ለቆላው ነው አትሁ ተፈራይ ተሳ ደዘቶ ተጠምቆ ስለነበር አጥሩ ብራቷል ለፈራ አይገባም እና ትንሣኤ ከለላመን ብራነ ተፈኑ ይገር ትንሣኤ ለምናም ለኛ ብራነ ላክልኛ በያዝሩ እናውዳል ትንሣኤ ለአመኑ ሁሉ አጣቃችን ብራኑ ገልጧል በያላም ሰው ልቡና ብራኑ አብርቷል በትንሣኤ ማለት በብርሃን መኖር ነው በትንሣኤ አለማመን በጨለማ መኖር ነው የትንሣኤ ብርሃን በያሉት ማፈር በብርሃን የኖራችን ምልክት ነው። የትንሣኤ ብርሃን ለማፈር አለማሰብ ደግሞ ወይም በሚያቆታይ መዘበት በጨለማ ውስጥ መኖር ነው። እናታችን እህታችን ቅድስት ድንግል ማርያም እንደዛ የክብር ትንሣኤ የተነሳልች ሞታ ፈርሱት በፈሳ በሱሳ አልቀረችም ብሎ መናገር በብርሃን መኖር ነው። ይህ በጣም የጨለማ መኖር ነው። ደልጋ ተሰብ ይወሰረተ አንተ ታወና ብለህ አቤቱ ወደረፍት ተነ አንተና የመቅደስ ታው ወደዛ የመቅደስ ታው ታሪቹ ናታችን ቤታችን ቅድስት ድንግል ማርያም እሱ ዘጠኝ ከአምስት ቀን የከተበበትን ከተማ እንዲሁ ዝም ብሎ ይተዋል ብሎ ማሰብ በራሱ ያለማመን ምልክት የሚያምን ሰው እግዚአብሔር የሚሳነው ነገር የለም። እንኳን እናቱን እኛንም ያነሳን ፈጣሩ ነው ብሎ ያምናል እንጂ ይህን እውነት አይጠራጠርም። ያልታገሉት ግን ተጠራጥረው ያጠራጠሩ ሲሞክሩ ምናይበት አጋጣሚ እየበዛ ነበር እና ወደ ቶማስ ስንመለስ ቶማስ ከሐዋርያት በተለየ መንገድ ሰማ ብሎ ተማመልን ከማስተማይልን አየው ብሎ ማስተማር እንደሚያስፈልገው እርግጠኛ ስለሆነ እንዲህ ያለ መሆን ያለበት እኔ የተቸነከረውን እጁን የተቸነከረውን እግሩን ጣቶቼ ላስገብቼ ሳረጋግጥ ነው። እኔ እናንተ በየዋህ ስላመናችሁ ችግር ይገጥማችኋል ብያለሁ። እንደኔ ግን ማመን የፈልገው ምናልባት የተነሳው ሌላ ሊሆንስ የተሰቀለው ሌላ ሊሆንስ የተሰቀለው የተነሳው ለመሆኑ የተነሳው የተሰቀለው ለመሆኑ ማረጋገጫው እትራቱን ማግኘት ነው። እዚህ ላይ ስላል ነገር አስታውሱ። ሰው ተሸነከረ፣ ከዚያ የተሸነከረበት ነገር ወጣ። ምን ሊሆን ይመጣል? ችጋር ያሉበት ስፍራ ይህ ነበር ያለ ግን በጣም ስታነቡት
ሜላ ልሰራችሁ ስላለናንተ ይሁን። መጀመሪያ ቁጥር 25 ላይ ያለው የጭንካሩ ምልክት በእጆቹ ካላየሁ፣ ጣቴንም በጭንካሩ ምልክት ካላገባው፣ እጄንም በጎኑ ካላገባው አላምንም። ካልዳሰሱ አይደለም መዳሰስ ላይ አይደለም። ቶማስ የሚለው ካላስገባው አላምንም። ጭንካሩ በገባበት መዳዳ ውስጥ አቴን አስገብቼ በዝንክር የተጠነከረ መሆኑ ማረጋገጥ አለብኝ። ይህ የሚገርም ነው። ቶማስ ይሄድናል። አሁን እኛ ምንና የሚፈለገው ነጥብ አምላካችን ሶስት ተሞታለሆናል አብ ማታ ወደመቃብር የተናገረ ቅዳሜዋል እሁድ እስኪነሳ ድረስ በመቃብር ቆይ። እስከዚህ ሰዓት ድረስ ቁስሉ አይገጥምም ወይ? ችንካሩ የነበረበት ስፍራ ቶማስ እንዴት ነው እያስበ ያለው? ይሄኛው ከማሰልን አሁን ባለበት አቆ ለመስራት ምክንያት ሆነ ምንድን ነው? ከቀሱ ደግሞ ይጠበቃል። ከኛ የሚጠበቀው መሰለኝ ማለት ነው ካመን እግዚአብሔር ደህናችን ለማድረግ ፈቃድ አይ ቶማስ አሳልፎ ነበረ፣ ግን ያው እንደምታየው ቁስሉ ገጥሟል። ስለዚህ ቀዳዳው የለም። ግን እንደሆና ይኸው ዳሶ አለነ ና አዘርማ ባያ አሁን በአምላካችንና በቶማስ መካከል ያለውን እስኪ በሰማይ ላሉ መላእክት መንገዳችንን የሚያበስር ደስ ይበላቸው።
የለፋው በሌላ ይቷልና ከኔ ጋር ለይደስ ትራክ ያለ ስለኛ ለመለስ ደስታ ይሰማውና እንደናሉ በዘበሻው ተጀምሮ ሰበለጥበትስ ያለፈ ሰበለጥበትስ የሚወዛውና ጥቁ ማይነገር ቢደረግ ቢደረግ ማያልቃማ ናቱ ማሰ ለሊያይ ለሁኔታ ወደ እሷን ቦታ ከዛ በኋላ ያመን እንጂ ያላመን አትሆን በማለት ነግሮታል። ለሚኛም ያመን እንጂ ያላመንን እንዳንሆን ራሳችንን በደንብ መፈተሽ ይጠበቅብናል። በተለይ ባለበት ዘመን እሰብካለሁ ያለ ሁሉ፣ እዘምራለሁ ያለ ሁሉ፣ እቀድሳለሁ ያለ ሁሉ በትክክል የሚሰብክ የሚዘምር የሚቀድስ ላይሆን ስለሚችል ከወደኛው ምንጭ የተቀዱትን አገልጋዮች በትክክል የመረዳት አኗኗራቸው፣ አነጋገራቸው፣ አረማመዳቸው፣ አጠቃላይ እንቅስቃሴያቸው፣ ይህ ማለት ደግሞ የሰዎች መውጫ መግቢያ እንደ ጥራት ተከታተል ማለት አለ። በዚህ መቀራት መንፈሳዊና ሃይማኖታዊ በሆነው ጉዳይ ላይ ግለሰብ ህይወት ተኮር ይኖራል። የእናንተ ህይወት የካህናቱ ህይወት ላይ የካህናቱ ህይወት የእናንተ ህይወት ላይ የተመሰረተ የተያያዘ ስለሆነ ወደዚያ መንግስት እንዲያው ተያይዘን ስለሆነ ለየብቻ ስለማንገባ የካህናት ክብራቸው ደስታቸውና አኺራቸው እናንተ ስለሆናችሁ ካህናትም ደግሞ ለእናንተ መንገዶቻችሁ ስለሆኑ የእግዚአብሔርም አይኖች ስለሆኑ ይህንን መንገድ በደንብ አቁ የመጠበቅ የማስጠበቅና የመናበ በትክክል አባቴ ነው፣ በትክክል መምህሬ ነው፣ በትክክል አገልጋይ ነው። አይ አይደለም፣ በዚህ በዚህ ምክንያት ሊሆን አልቻለም፣ አይችልም የሚል የንቃት የትጋት እንቅስቃሴ የግድ ያስፈልገናል። ክንያቱም ትናንትና ከእኛ ማን ልብሱን ለብሶ አብረው ተሰልፎ የነበሩ ዛሬ ልብሳቸውን ቀይረው መንደላቸውንም ቀይረው አሰላልፋቸውንም ቀይረው ሌላ ቦታ ላይ ሆነው እያየናቸው ስለሆነ እባካችሁ አስተውሉ ነው። በደንባላችሁ አስተውሉ። ያመንን እንደሆን እንጂ ያላመንን አንድ የሰው ንግግሩን ብቻ እየሰማን የምንጠፋ ሰዎች አሉ። ቶማስ አሁን ሐዋርያትን ሳያምናቸው ቁርቶ አለ ሳያምናቸው ቁርቶ አለ። የበለጠ ግን ለእነሱ ይህንን ያደረገ ለእኔ ስለምን አያደርግልኝ ይቻለው የለም ወይ? ሲመጣ መምጣቱ ካልገር እኔ ባለው በመምጣት ጊዜ አልነበረም። ለምን ለየ ከትንሳኤው ቁጭትም ነቁማለሁ ቅናትም መንፈሳዊ ቅናት እና የሚወደኝ ከሆነ እኔም ባለውበት ከእናንተ ጋር አቦ ይገለጽልኝ ነው የቶማስ ጥያቄው እንጂ ጭራሽ አላምንም አለ። ስለዚህ ባለንበት ዘመን በደንብ ማወቅ ያለብን ነገር እያወቅን ቤተሰናችንን ለባካሉ ከጥራት እንጠብቃለን። ሌሎቹ በቀን በሌሊት በደንብ ተዘጋጅተው በጀቱ መድበው ኢትዮጵያ ቤተክርስቲያን በእኔ አይነት መንገድ ማፍረስ እንችላለን ብሎ ሌት ተቀን እየሰሩ ነው። እኛ ደግሞ ሌት ተቀን እንድትፈርስ ለሚሰራባት ቤተክርስቲያን ኑሮ የለን። አንዳንዴ በረከት ብሎ የሚያጨቃጭቅ ነገር ሲኖር ብዙ ቤተክርስቲያን አካባቢ የሚታዩ የሚያጨቃጭቅ ነገር ከተገኘ ሁሉም ሰው ግልብ ጥሩ ይመጣል። ሰላም ሲሆን ግን የለም። ብዙ ሰው ጥሩ ሲላሁን ብንዳነች ሲልያ ነገር ይመታል። ይሄ ደግሞ ጥሩ አልነበሯት እና ማወቅ ያለብን እንደማወቅ ራሳችን ማዘን የመቻል ነው። የዛሬውን በዓል ስናከብር በዛ መንፈስ እናክብር ወደማት ነው። አንዳንድ መዝሙሮችን አንስተን ትሩታችንን ወደ ማጠቃለል እንምጣ። ያመንኩን እንጂ ያላመንክ አትሁን ሲል አምላካችን ሰው እንዳያምን ከሚያደርጉት ነገሮች ጥቂቶቹን ብንጠቅስ ምን ምንድን ናቸው ብለን ሲነሱ ነው። አንደኛው ሰው እንደ ልቡ እንዳያምን ከሚያደርጉት ነገሮች መካከል አንዱ የጠላት ኖር በኦሪት ዘጸአት ምዕራፍ 15 ከቁጥር ጀምሮ እንዲህ ተብሎ ተጽፏል። ጠላትም አሳድጄ እይዛቸዋለሁ፣ ምርኮ እካፈላለሁ፣ ነፍሴም ጠግባቸዋለች፣ ሰይፌንም እመዛለሁ፣ እጄም ታጠፋቸዋለች አለ ይላል። ከወደ ኋላችን የሚያሳድድ ነገር እረፍት የሚነሳ አካል እንዳለ ስናውቅ በዛው ልክ ደግሞ እየተከታተለ የሚረዳ እየታየ የሚያግዘን ከሌለ እምነታችን እየደከመ እየዛለ መውጣት እንጀምራለን፣ እንፈራለን። ስንፈራ እምነታችንን በድፍረት መመስከር እናቆማለን፣ መደበቅ እንጀምራለን፣ መሸሽ እንጀምራለን።
ቀንስካን ብለን ደግሞ እንደገና መዋዘን ሁሉ እንጀምራለን። የልብን በዝብዘብ ባፋችን እንዲምን ችግር የለው የልብን እግዚአብሔር ያውቀዋል። እያ ወደ አሁን መንገድ ልንሄድ እንችላለን። ስለዚህ አንተ ሰው እንዳታብን የሚያደርግ ጥላት ማስተካከለ ይሆን ይላል አምላካችን። እሱ ከሆነ እንግዲህ ያው ነፋስ ይነፍሳል፣ ባህር ይከደናል፣ በኃይለኞች ውሆች ጠላቶች እንደ አለት ይሰጥማሉ። እግዚአብሔር ሲናገር ነፋስን አነፈስ ባህርን ከደናቸው በኃይለኞች ውሆችም እንደ አለት ሰጠው። እኒህ ከኋላ እየተከተሉ ከእምነታችን ሊያወጡ ሊያናውጡ የሚሰሩ ጠላቶቻችን ጎደለኞቻችን እስከ ተወሰነ ርቀት ድረስ ሊከተሉ ይችሉ ይሆናል። ግን እምነታችን እስከ መጨረሻው ከጸና ካለንበት የእምነት ከፍታ ላይ አውርደው እነሱ ያሉበት የክህደት ገደል ሊጥሉ ከቶ አይቻላቸውም። እኛ ሳንጠፋ ቤት እነሱ የሚያጠፋ ኃይል ስላለ ማለት ነው። እኛ በተሻገርንበት ውሃ ውስጥ ሊሻገሩ ሲገቡ ለእኛ ተከፍሎ የቆመ ውሃ እነሱ የሚያሰጥን ይሆናል። በነፈሮን ያየነው ይህንን ስለሆነ ማለት ነው። አቤቱ በአማልክት መካከል እናንተ ያለ ማን ነው? በምስጋና የተመራ ድንቅንም የምታደርግ በቅድስና የነበረ እናንተ ያለ ማን ነው? አሁን ሲሆን እንደምናመልከው አምላክ ያለ ማን ነው? ሞቶ እንደተነሳልን ሞቶ ሕይወትን እንደሰጠን ያለ አምላክ አሁን ሲሆን ማን አለ? በምስጋና የሚፈራ ድንቅን የሚያደርግ በቅድስና የከበረ ቅድስና ለሰዎች ምን የሚሰጥ ያለ ዋጋ በእቃ ለሁሉ እንደየመጠኑ የሚሰጥ እንደሱ ያለ አምላካ ሲሆን ማን አለ? ቀኝን ዘረጋ ምድርን ዋለቻቸው። ስለዚህ የተለያየ ነገር ጠላት ወደ እያዳቀመ ብዙና እየሳለ ከእምነት የሚያናውጠ ሰዎች ካለ ይህ ሊያስፈራ ነው ይገባል። ይህ ሊያስፈራ እስራኤልና ግብፃውያን በሚገርማችሁ በአንድ ችካል ከብቶቻቸውን አስረዋል። ግን እግዚአብሔር በመሀል ደመና ጋርዶ የእነዚህን ከብቶች ተዋሉ የእነዚህን ከብቶች ተዋሉ ግን አይተያዩ እግዚአብሔር ዘፈቃ እንዲህ አድርጎ ከጠላት መታደግ የሚቻለው አምላክ ነው። እሩ ካለላቀ እግዚአብሔር ሰሮ አለ ካለ ድብር ስር አለ ጠላት ቢሆ እስራኤል እንዲሆን
ደከመ ወጆች ይሰበሰብ እስራኤል ለዋላ ይመለሳል ግራና ቀኝ ያሉት በርታ ብለው ዱከም ሲያደርጉ እጆች ይዘረጉ እስራኤል ግን ያደርጋል እነሱ ደከማቸው አለ በሸከው ማለት ነው እኛ እዚህ ያሙደን እኮ አርቱማና እኛ ተሻላ ይወደደ የሚመስል ብዙ ነገር አለ እና ብራን ወለኛ ለዚህ ሌላ ነገር የሚያደርጉት ቢያቁም ያደረጉት መሰላቸው ቅድም እንዳለው ቁርአን ላይ ማስተማር ያለባቸው ለማስተማሩ ከዚያ ያለንካ የሙሴ ልጅ እንደተዘረጉ ቀጠሉ እስከ ማታ ድረስ ጦርነት ቀጠለ የሙሴ ልጅ ፍራ ካጠፉ በድል ተጠናቀቀ ጦርነት እንኳን የእግዚአብሔር ልጅ የቅዱሳን ልጅ ሲዘረጉ ለእኛ ብርታት ናቸው ትልቁ ነገር እንኳን የእግዚአብሔር ስለዚህ በዚህ ልመነ ሌላው በኦሪት ዘዳግም ምዕራፍ 33 ከቁጥር 7 ጀምሮ መኖሪያ የዘላለም አምላክ ነው ይላል መብራቾችም አሜሪካ እንዳልሆነ እንኳን እኛ እንሳትም ያውቃሉ አዎ መኖሪያችን እንዲያለ ይሄ ለጊዜው የመጣንበት መኖሪያችን የዘላለም አምላክ ያዘጋጀልን ሰማያዊው ቤት ነው እመጣለሁ ወዳለሁበት እወስዳችኋለሁ ተብሎ እና የዘላለም ክንዶች ካንተ በታች ናቸው ጠላትን ከፊታቸው አጥፋው ይላል እስራኤልም ተማምኖ የያዕቆብ ምንጭ ብቻውን እህልና የወይን ባለበት ምድር ይኖራል ሰማያቱም ጠልን ያጠባጥባል እስራኤል ሆይ ምስጉን በእግዚአብሔር የዳነ ሕዝብ እንዳንተ ማን ነው እርሱ የረድኤትን ጋሻ የከፍተኛነት ሰይፍ ነው ጠላቶችን ይገዙልሃል አንተም ከፍታቸውን ትረግጣለህ ተብሎ ተጽፏል ከዚህ ውስጥ ዋና ዋና የምንላቸው ነገሮች ለቅመን እናውጣል የመጀመሪያው የያዕቆብ ምንጭ ብቻውን እህልና የወይን ጠጅ ባለበት ምድር ይኖራል ይላል ይሄ ውስጠ ምስጢሩ ስጋውና ደሙ ነው ያቺ የእህልና የወይን ጠጅ ያለባት ምድር የተባለችው ስፍራ ደግሞ ቤተክርስቲያን ናት። መቼም የትንሣኤ ዕለት ተቀድሶ እስኪያልቅ ድረስ ብዙዎቻችን ጓጉተናል። ዋሻ ነው። ብዙዎቻችን እያልቅ ሰዓት ደጋግመን አይተናል። ይህ ነው ስንት ሰዓት ቀረ፣ ስንት ደቂቃ ቀረ፣ ስንት ሰዓት ነው የሚለው ብለን ብለናል። እና ያው እንዳያልቅ ለማለቅ እና ቤታችን ገባል ያስቀመጥ ነው ወረ ነበር ጥሩ ነው ምክንያታችን ምንድን ነው ስለ ጾም ነው አይደል 50 ምናምን ቀን በጾም ሰነበትን ከዛ መፈሰስ ስለነበረብን ተራውጠን ተሯሩጠን የተዘጋጀው ተዘጋጀ ያው ስንደርስ ወረ ነው ያው ይቻለናል ሄድን ግን እውነቱ ለመናገር የትንሣኤ ዕለት ከእኛ የሚጠበቀው ማስቀመጥ ብቻ ነበር ትንሣኤ ከሌላምን ብቻ ብሎ ዘምሮ መመለስ ነበር? ጠዋት ብቻ አብሮ መመለስ ብቻ ነበር? እህልና የወይን ጠጅ ባለባት ምድር ይኖራል። ስጋው የሚፈተትባት ደሙ የሚቀላባት ቤተክርስቲያን ይኖራል። ከእግዚአብሔር የተሰጠን ኪዳን ይሄ ነው። እንድንኖርባት የተፈቀደችልን ቤተክርስቲያን ስጋውን የምንበላባት ደሙን የምንጠጣባት ናት። ይህን ሳናደርግ እግዚአብሔርን እየተመላለስን የምንኖር ከሆነ ከቃሉ እያፈነገጥን እየወጣን ለማለት ነው። እስራኤል ሆይ ምስጉን ነህ። ይሄ ለእስራኤል የተዘመረ ዝማሬ ነው። ኢትዮጵያውያን ሆይ ምስጉኖች ናቸው። ናዘው የሚያስተሰርዩ ቀድሰው የሚያቆርቡ አወዘርታ አልሰው ወለታኛው ትር የሚሸኙ የሚያስፈልጋቸውን ሁሉ ነገር የሚያከናውኑ ካህናት ያሏችሁ ናችሁ፣ አባታት ያሏችሁ ናችሁ፣ መጻሕፍት ያሏችሁ ናችሁ። የዘላለምን ለማግኘት የሚያስችላችሁ ምስጢር የተከማቸባቸው መጻሕፍት በሙሉ ያሏችሁ ናችሁ። ከመጽሐፍ ቅዱስ ጋር የተያያዘ ታሪክ ያላችሁ ናችሁ፣ ምስጉኖች ናችሁ። እናንተ እስራኤል ለእኔ ለኢትዮጵያውያን አይደላችሁም? ምን ተብሎ በእግዚአብሔር የምስጋና ቃል የተነገረላችሁ ናችሁ፣ ምስጉኖች ናችሁ። ኢትዮጵያዊ መልኩን ነብር ድንቁርቁርነቱን ይለውጣል። እናንተ እስራኤል
እንዴ ኢትዮጵያውያን ቀጥራ ታመልከኝ ምን ተብሎ ለአምልኮና ምሳሌ ሆናችሁ የምትነገሩ እስራኤል ያለባ በደስታ ሆን የቻላችሁ እዚህ ቁጣሪክ ማሉ ተናንት እንዴ ነበር ዛሬ ግን ደግሞ ምን ያለ ትናንት እዚህ የተባለው የእስራኤል ህዝብ ሲያጠፋ ኢትዮጵያውያን አታዩም እንዴ እነሱ እኮ ለምን የሚያመልኩኝ እነሱ እኮ ለምን የሚያገለግሉኝ ተብሎ የሚጠቀስልን ነበር። ዛሬ ደግሞ ያለው ምናውቀው ለሁሉም ግን በአባቶቻችን እንከብራለን። አንድ የእንግሊዝ ጸሐፊ ፕሮፌሰር መስላቸው የንጽሆ ያነበቡት ኢትዮጵያውያን በአያቶቻቸው ታሪክ ብቻ እንደ ድንች የሚኮሩ ናቸው ብሎ ጽፏል ብሎ ጽፏል። እና ድንች ከላይ ፍሬዱ ከሰሩ እና የአባቶቻችንን ታሪክ እኛ ቀብረን ከላያወራኛ ቁጭቆሸ ብዙ ምንድነው ነገር አለ። አሁን ያን ነገር ብቻ አላለበት ነው ትልቁ ነገር። አባቶቻችን አሁን ዛሬኛ በምንኖረው አኗኗር የኖሩት ብለን እያሰብ ከሆነ ስህተት ከግራኝ አይነት ወረራ ወዲህ ነው የእስልምናው ተጽዕኖ ሰው ሁለት ሶስት ሚስት እንዲያገባ ያለ ተክሊል ያለ ቁርባን ጋብቻ እንዲፈጽም ከሚስረ ቁርባን የራቀ እንዲኖር ያደረገው ያ ምን ከዛ ቤት የነበሩት አባቶቻችን ከቤተክርስቲያኖች ጋብቻ አልነበራቸው። ቤተክርስቲያን የለው ስጋ ደግሞ ሳይቀበልም አይመጣም። አብያተ ክህነት ሊሰሩ በአመዛኙ እድሞ ሁሉ ተደርጎላቸው ነው። ምክንያቱም ብዙ ሰው የማይቀበል ከሆነ ጻው ሲባል ወጥቶ ደጀን ይቆም። እኛ እዚሁን አፍጠር ነው ቆሙ። አሁን በልምድ ነው ያለው፣ በአባባል ነው ያለው እንጂ ስጋ ወደው የማይቀበል ሰው ጻው ሲባል ወጥቶ ይላል። ንጉሰ ክርስቲያን ሆነ ካልተቀበለ ሁሌ የማይቀበል ከሆነ ፍጹም ክርስቲያን አለ ማለት ንጉሰ ክርስቲያን ሆነ ማለት ነው። ስለዚህ ወጥቶ ነው ሰው በሁለት ነገር ንጉሰ ክርስቲያን አንደኛው ፍጹም ጥበብ ያልተለመጠ ከሆነ ሁለተኛው በንስሐ ምክንያት ንስሐ አባቱ ጻው ሲባል ድረስ አስቀድሰን እንድትወጣ ካለው በዛ ምክንያት ሊወጣ ይችላል። ዛሬ እንኳን ተብሎ ጠንከር ያለ ቃል ተነግሮ ከባድ ነው እና ግን ወላጆቻችን ነው ትልቁ ነ ወላጆቻችን እስከ መጨረሻው ነገሮችን አከናውነው ይመጡ የነበሩ ናቸው። እና እስራኤሎች ምስጉነት በእግዚአብሔር የዳነ ህዝብ እንዳንተ ማን ነው? እንደኛ ኢትዮጵያውያን እውነት ለመናገር የዛሬው ማለት ምን ያለው እያጠናከረ ነው። ሁለት ታቦቶች አሉ። አንዱ ቅድም የተባለ በተመየት የነበረውን የሚለው ነው። ሌላው ደግሞ የክርስቶስ የሚል አለ። እና እነዚህ ሁለቱ አቡኖች የሁለቱ መላእክት ምሳሌ ናቸው። እያንዳንዱ ምሳሌ በምሳሌ አስደግፋ የምታሰሩ ቤተክርስቲያን አንዱ መልአክ በራስጌ አንዱ መልአክ በግርጌ በመቃብሩ ነበሩ ተብሎ በወንጌል ተጽፏል። የእነዚያ መላእክት ምሳሌ ዛሬ ይከናወናል ማለት ነው። ሁለት ታቦት ተዘጋጅቶ በደንብ ሆነ የትንሣኤው ነገር ብታዩት ቢነገር ቢነገር እማያልቅም። በሚገርም ሁኔታ ነገረ ትንሣኤውን አብዝታ አስፍታ በመናገር የምትታወቅ ቤተክርስቲያን ከጀመረች ማቆሚያ የሌለ የሌላት የምስጋና ብዛት ይህ ኖሮ የማይነገር ብዙ የምስጋና አይን ያላት ቤተክርስቲያን እንደኛ ቤተክርስቲያን በሆኑ በዓለም ላይ አንድ ደግሞ ካህናቶቿ አንዴ ለአገልግሎት ከቆሙ ደከም ብለው አቋርጠው እማያቆሙ እና ቀይ ብለው ወደ ቤተክርስቲያን ከመጡ በየምክንያቱ ወጥተው መሄድን የማይናፍቁ እናገኝም እናጣም ይሆናል የሚለው ሳያሰሩ ማግኘት ማጣት ሌላ ጉዳይ ነው። እግዚአብሔር ማገልገልን ትልቁ ሀብት ነው ብለው ለአደም ብቻ ራሳቸውን አዘጋጅተው እንደ መላእክት ሆነው የሚያገለግሉ አንድ ፈረንጅ እኮ ብሏል አሉ እንዴ እንዴ ነው እረፍት የላቸው እንዲ አላሉ ወይ ለና ወይ ለምሳ ወይ ለነገር አይ የለም ማታ ብሉት ነው የሚቀጥሉት አሉ። ማታ ብሉት በቃስበዚያ ውሳሌ ሞች ከዚህ በኋላ የሚቀጥሉት አሉ። ታዲያ እነዚህ ሰዎች ማታ በበሉት ብቻ የሚያካገለገሉ አሁን ምን ሊሆኑ ነበር አለ ይባላል። እና የሊቃውንቶቻችን ብርታት ይህ ነው ኖሩ የሚገለጣል
እና እንደኛ ለህዝብ እውነት ብዙ ነው ራስን ማጋነን እንዳይሆን እንጂ ብዙ ማለት ይቻል ነበርና መንገዳችን በትክክሉ በእግዚአብሔር መንገድ ተሰምሮ ሲሆን እንዲህ አይነት ደስ የሚያሰኝ ተስፋ አለ ለማለት ነው። መንገዳችን ነው በእግዚአብሔር መንገድ ሲለይ እንዲህ ተብሎ ተጽፏል። ለመጽሐፈ ሳሙኤል ቀዳማዊ ምዕራፍ 2 ቁጥር 31 እነሆ ለቤትህ ሽማግሌ እንዳይገኝ ክንድህን የአባትህንም ቤት ክንድ የምሰብርበት ዘመን ይመጣል ይላል እግዚአብሔር። በእስራኤል በረከት ሁሉ በማደሪያዬ ጠላትህን ታያለህ። ይህን ቃል ሳነበው ወሬ ይደነግጣል። ተሰምቷችኋል? ልድገመው። በእስራኤል በረከት ሁሉ አንድ ነጥብ ነው። በማደሪያዬ ጠላትህን ታያለህ። ጠላትን በእግዚአብሔር ማደሪያ ማየት ልብ ብሎ ምን አይነት ጠላት ነው? ስጋዊ ጠላት አይደለም። ይህ ነፍስ የሚሰርቀው በዛ በዮሐንስ ወንጌል 10 ላይ የተገለጠው ሌባ ሊያርቅ ሊያጠፋ ይሰርቅ እንጂ ለሌላ አይመጣም የተባለ እሱ ነው። እኛ እና ግን እግዚአብሔር ሲቆጣ እኛ ከእግዚአብሔር መንገድ ስናበለግን እንዲህ አይነት ጠላት በእግዚአብሔር ማደሪያ ላይ ልናይ እንችላለን። እያየንም ነው እና መንጋት አለብን ማለት ነው። በእኛ አውደ ምሕረት ላይ ልምልካችላችኋለሁ የእመቤታችንን ክብር ለማጉደፍ የሚሰሩ ሰዎች እየተፈጠሩ ነው። ያሉትን እንዳንናገረው ደግሞ ጸያፍ ነው። ጸያፍ ብቻ ማይገል ጸያፍ ማለት ቀለል ያለ ነገር ነው። ምንም እንደወትን ለመግለጫ ሌላ በኩል ደግሞ የእነሱን አባባል ላልሰማ ስማ እንደማለት ነው። እና ግን ጆሮአችን እናንቃ እንደማለት ነው። በቤትህ ለዘላለም ሽማግሌ አይገኝም፣ ከመሠዊያዬ ያልተቆረጠ ልጅ ቢገኝ ዓይንህን ያፈዘዋል፣ ነፍስህንም ያሳዝናል። ከቤትህ የሚወለዱ ሰዎች ሁሉ በጎልማስነት ይሞታሉ። ይህ ጠንካራ የእግዚአብሔር ቃል ነው። እንዲህ አይነት ነገር ይፈጠረው መቼ መሰላችሁ? እኛ መንገዳችን ከእግዚአብሔር መንገድ ስንለይ በእግዚአብሔር መንገድ የምንሄድ ከሆነ ግን ቅድም ያለው ኋላ ተከትሎ ሊያባረን ሊሞክር ጠላት ይመጣ እንደው በፊት ለፊታችን በኃይል ተደቀረ በር እንኳ ብንደነግር ሙሴን ያዝና እጅን አንሳ በበትርህ ምታው ከዚያም ክፈለው ህዝቡ ይሻገር ሲል ነው የምናገኘው። እግዚአብሔር አንዴ ለሙሴ በትር በኃይል ሲከፈል ያሳየ እግዚአብሔር፣ ሌላ ጊዜ ደግሞ በቃላቱ ኪደተ እግር ውሃ ሲከፈል፣ ሌላ ጊዜ ደግሞ በነ ኤልያስ መጎናጸፊያ ውሃ ሲከፈል እንድናይ የሚያደርግ አምላክ ነው። ከእኛ የሚጠበቀው ከእግዚአብሔር ጋር ብቻ አንድ ላይ ሆኖ መጓዝ ነው። ያመን እንሆን እንጂ ያላመንን አንሆን። አንድ ነገር ብቻ ልናገርና ላንጠጣል። የማይድን ህመም አለብህን? ብዙ ሰው ስለሚቸገር አሁን ከአቁ በላይ የሆነ ነገር ሲያጋጥመው መሄድ የሌለበት ቦታ ሁሉ ይሄዳል። አትሄድ እንኳ ይባል የዚያ ሰው ጉዳይ ነው እያለ አይሰማም። እና ወዴት መሄድ እንዳለበት ራሱ ስለማይገባው በራሱ መንገድ መሄድ ይጀምራል። መጽሐፍ ግን አንድ እውነት ይነግረናል። እድሜ እንኳን 12 ዓመት ሙሉ ማለት ነው ደጅ መሳት የነበረች እንደነበረች ሁላችን እናውቃለን። ይህች ሴት በገንዘቧ ከጠቢባን ዘንድ ፈውስ ለማግኘት የቻለችውን ያህል ደክማለች። ግን አንደኛው ባለመድኃኒት የሚፈሳትን ደም ያቆም ዘንድ አልተቻለው። እንዲህ አይነት ችግር ውስጥ የወደን የተለያየ ሰዎች ልንኖር እንችላለን። ብዙ ሞክረናል፣ ብዙ አማረናል፣ ብዙ የሕክምና ተቋማት ድረስ ሄደናል። ግን መልስ ያላገኘንበት ችግር አሁን በውስጣችን ሊኖር ይችላል። እስከ መቼ ነው ብዙ ወርስ ለምንያን አላደረግም ብለን ከእግዚአብሔር ሁሉ ጋር ተማርተን ሊሆን ይችላል። እኛ ግን ሙግታችንን ትተን እምነታችን በእሱ አድርገን እሱን ከተከተልነው የሉቃስ ወንጌል ምዕራፍ 8 ከቁጥር 43 ጀምሮ ታሪኳ የተመዘገበላት ሴት በደንብ አድርጋ ታስተምረናለች። የልብሱን ጫፍ ብነካ የሚፈሰው ደሜ ይቆማል ብላ በእምነት ሄዳ የልብሱን ጫፍ ነካችው። እሷ ስትነካ ደሟ ሲቆም እርግጠኝነት ተሰማች፣ ደስ አለ።
ከዚያ መላካችን ዞር ማለና ባንደኛ ካለ ደንተምዛሙቱ ይሁን ሁሉ እየተጋፋ እየማነን ይላል አታዩ የሰው ምንድነው በዚህ ሁሉ ግፊያ ውስጥ ማላካ ይላል የለም በተለየ መንገድ አቅሮ ይነካኛል ተዘጋጅቶ ሆን ብሎ ይነካኛል አብይት የተነካቸው ጌታ ነው ልብሱ ነው ልብሱ መንካት ማን መንካት ነው ስሙን መንካት የሰውን ባለቤት መንካት የመድኃኒዓለም ስም ቢኖር እሱ መንካት መድኃኒዓለም መንካት ነው የአማልክት ስም ቢኖር እሱ መንካት አማልክት መንካት ነው የድንግል ማርያም ስም ቢኖር ያን መንካት ማለት መንካት ነው ቤተ መቅደሱን በእጅ መዳሰስ አድባራቱን መንካት መጻሕፍቱን መንካት የካህናቱን የቀደሱበትን እጅ መንካት ማለት መንካት ነው አሁን ቆኛ ስናየው የካህኑ እጅ ብቻ ይወስናል በደንብ የሚገለጥልን እኮ እንዳይታደሩ እኮ የሚገለጠሉት ወደዛ ቆ በደመ ክርስቶስ ተነክሯል እጃቸው በአምሳሌ ብርሃን በአምሳሌ ብትደረቁ ይታያቸዋል ሲያብሩት ሲያዋርዱት ይታያል ደሙ ሲፈስ ይታያል እኛ ለዛ ስራ በቃ ልቁር ማናየው ይህን ለማየት በተለያዩ ስለማመጣ ምንም አይሰማል እንጂ እውነታውን ስናየው አስሩም የካህኑ ጣቶች በደም የተነከሩ ናቸው ደሞ መዝራዊ ደም አይደለም መለኮት የተዋለው ደም ይገርም አዳኝ የሆነ ደም ለዚያ ቆሎ ካህኑ በእጁ የሚያሳየው በዚህ ሰዓት ከዚያ የከበረ ስለሌለ እኛ የምናየው የሰዎችን እጅ ሊሆን ይችላል ግን በሰዎች እጅ አንጻር ደሙ እንዳለ በደም ልናይ ይገባናል ለማለት ልብሱን ነካ የለም አቅዶ የነካኝ ሰው አለ እንዳንተ ሰዎች ባየ ጊዜ መጣችና ከፊቱ ተደፋች ይላል አንድ ሴት እምነትሽ ታላቅ ነው እምነትሽ አድኖሻል ይህን የምናደርግ ከሆነ ታላቅ እምነት ስላለን አለብን የምንለው ችግር ከእምነታችን በላይ ይሆናል አሁን እኛ ችግሮቻችን የገዘቡብን እምነታችን ስላለሰ እምነታችን ታላቅ ነው እምነታችን ጽኑ ቢሆን ግን አሉብን የምንላቸው ችግሮች እንደ ኢቨንት ናቸው እምነታችን ለተራራ አዘዘን ችግሮቻችን ግን እንደ ቁጫጭ አድርገን ልናያቸው እንችል ነበር ያልሆነው ያለማመን የተለያዩ ምክንያት ስለሚያጋጥመን ስለሆነ በተቻላቅም ወደ ብርታት እንምጣ ያመን እንደሆነ ለማመን ደግሞ እንደሆነ ለማወቅ ደግሞ እናንዴ እንጠይቅ እንማር ለማለት ነው የመከረን የተበን ያስተማረን ይረዳ ለይም ለማደረ ይሁን ይቆያል
Thank you.